ትልቅ ጥንቃቄ ሊያደርግ የሚገባው ለሀያላኖች የሚንበረከክ ከሆነ ወንበሩን ያጣዋል። የእግዚአብሔር ትልቁ ሚስጥር መሀሉን ከተናገረ በቃ እያንዳንዱ ሰው ሊፈራ ነው፣ ሊጨነቅ ነው። ምን ሊሆን ነው? እዩት። አሁንም ከዚች ሀገር ላይ እጃቸውን እስካላነሱ ድረስ ቅጣቱ አይቆምም። እዚህ ጋር ባልደረስን ነበረ፣ ሁላችንም ጠፍተን ነበረ። ዓለም እንደተነሳባት አሁን አንድ አገር ላይ አሁን አሜሪካ ሊቢያን፣ የመንን ምናምን ብን አትሞክረው፣ ምንም የምታደርገው ነገር የለው። በመጀመሪያ እሷ የራሷን ነገር ትቻለው። መስቀል ያሰረ መስቀል ያሰረን እየወጋ ነው። በመጀመሪያ ላይ ይሄ ጦርነት በስጋና በነፍስ አይደለም፣ ከስጋና ከደም ጋር የሚደረግ ውጊያ አይደለም፣ ከመናፍስትና ከመንፈስ ጋር የሚዋጋ የሰው ነጭ አለው እንዴ? እኛ ጠይሞች እኛ ጥቁሮች ከተባለን እነሱ ነጭ የሆኑት የተለየ ቀለም ኖር ከሱ እንኳን ብንጀምር የሐመር ህዝቦች አሁን ዓለም ላይ አሜሪካ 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 የሚለው ነገር ነው። አሁን ከእንግዲህ ወዲህ ያለው ነገር ኢትዮጵያ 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 የምትባል ሀገር ነው ብቅ የምትለው። ሳይፈልጉ በግዳቸው ኢትዮጵያ የምትባለዋን ነገር ተገደው እኮ ነው ተገደው። ማን አስገድዷቸው? እግዚአብሔር አስገድዷቸው የሚሉት ናቸው። እንግዲህ እነኛም የበቁ አባታቸው ኃይላቸው እግዚአብሔር ነው። የኢትዮጵያ ምጧ እየጠነከረ የምትወልድበት ወቅት ነው። ምጥ ሲጀምርና ለመውለድሻ ሲቃረብ ያሉትን ምጥ ሴቶች ቢናገሩት መልካም ነው። እንግዲህ የዓለም ምጧ የኢትዮጵያ አይደለም፣ የዓለም ምጧ በሁሉ መልኩ እየተከናወነ ነው። በሁሉ መልኩ እንግዲህ ኢትዮጵያ ከእንግዲህ ወዲህ ወዴት ትሄዳለች የሚለው ልክ ሊነጋ ሲል በጣም ይጨልማል። በጸች በጥቂት ሰከንድ ውስጥ ግን ብርሃን ይፈነድቃል። የእግዚአብሔር ክንውኖች እንዴት እንደሆኑ ለመግለጽ በጣም እጅግ ይከብዳል። ሚስጥር ነው። እንዴት ስራውን ይሰራል? በጣም ሚስጥር ነው። እኛ ከምንጠብቀው ከአእምሯችን ውጪ ከመሆኑ ባሻገር ረቂቅነቱን ውስጡ ነው የምናየው። በሀገራችን ያሉትን ለውጦች ሳይታሰቡ ነው ክንውናቸው ዋው እስከምንል ድረስ የምንደርሰው። ስለዚህ 2014 እንግዲህ እግዚአብሔር ይህንን የመከራና የጭንቅ ዘመን በቸርነቱ በፍቅሩ በኃያልነቱ በቅዱስነቱ በአባትነቱ ያሳልፈው እንጂ እንዲህ ተብሎ ሁልጊዜ ምናልባት ጭንቅ ነው መከራ ነው የሚያወሩት መምህር ሊሉ ይችላሉ። ግን ግዴታ ነው ሲሰው ልጅ ሁሉ ይሄን ሁሉ መከራ አለ ስትለው ቢያንስ መጾም አለበት፣ መጸላይ አለበት፣ መስገድ አለበት። እነኚህ ሶስት ክንዋኔዎች ያደርጋሉ ለቤተሰቡ ለሀገሩ ለዓለምም ጭምር ይተርፋል። ለምን ኢትዮጵያውያኖች በዓለም ላይ ምን ሆነዋል? ተበትነዋልና እነኚህ የተበተኑት ከዚህ መከራ ተሰውረው መውጣት አለበት። ምናልባት ዛሬ የተደላደለ ሀገር ውስጥ ኖሮ አይነካኝም፣ እግዚአብሔር እጁ አጭር ሆኖ አያውቅም። የዚች ዓለም መከራ እንደተቀጣጠለ ሁሉ የዓለም መከራ ቀጥሎ መቀጣጠል ይጀምራል። የጠበቁት ከዳር በኋላ የዓለም መከራ አሁንም አለባት፣ ይበለጥ የዓለም መከራ አለ። ለምን? ዓለም መንካት የሌለባትን ነክታለች። ስለዚህ መከራ ከዛ ጋር ተያይዞ ይመጣል። ስለዚህ አሁን 2014 ምን እንጠብቅ? ሁለት ነገሮች፣ ድቅድቁ የጨለማ ሰዓት መከራና ከዛ ባሻገር ያለውን ብርሃን።
እግዚአብሔር ስለሚያከናውናቸው ክንውኖች ሐሳባዊ መላምታዊ ወይም ግምታዊ መስጠት አይቻልም። ሂሳብ የለውም እግዚአብሔር። ቀመር ውስጥም የምናስገባው አይደለም። ክንዋኔዎች ሲከናወኑ እኛ በማንጠብቀው ወይም በማናስበው መልኩ ነው። ስለዚህ ዓለም ከነበረችበት የእድገት ጎዳና ወጣ ወደ አዲሱ ጎዳና ልትጓዝ ነው። ስንል እንግዲህ ያልደጉት ታላላቅ ሀገሮች አው ታናናሽ ሆናሉ። ታናሽቷ ሀገር ደግሞ ታላቅ ትሆናለች። ይሄ ወደዱም ጠሉ ፈለጉም አልፈለጉም ነው። ምናልባት የተደላደለ በተለይ ወይም ያደገ ሀገሮች የሚኖሩ ኢትዮጵያውያን እድገታቸውን አስበው ከሆነ አሁን እነሱ ቁልቁል እኛ ደግሞ ወደ ከፍታ የምንወጣበት ነው። ለዚህ ነው ዓለም በሙሉ ማለት እንችላለን በሙሉ ማላ የተነሱባት ኢትዮጵያ ላይ የተነሱባት። ግን እግዚአብሔር ደግነቱ አንድ የእግዚአብሔር ጥቂቷ ኃይል ብዙ ኃይል ስለምታደርግ ሁለት ሀገሮችም ይሆን አንድ ሀገሮች ከደገፉን እነዛን አፋቸውን እያዘጓቸው ይመጣል። ይሄ የሁለቱ ሀገር ፍቃደኝነት ወይም መልካምነት አይደለም፣ የእግዚአብሔር መልካምነት ነው ውስጡ። ስለዚህ እንግዲህ ዓለም ወዴት ትሄዳለች? እንዲና እንዲህ እንግዲህ እንደሚሄዱ አሉ እንደሚሄዱ አሉ። በቆይታ ብናየው መልካም ይመስለኛል። ያከራችን ህዝቡ ስለለት ነገር የሮጡ ነው። አንደኛው ለብር፣ ሁለተኛው ለመኖር። ሁለቱ በምንም መልኩ እንደዚህ ሊሆኑ አይችሉም። ሁለቱ አንድ ከሆኑ ይሄ መከራ እንሻገረዋለን። ነገር ግን ለብር የሚሮጡት በአንድ ወገን ተሰልፈዋል። ዘመኑን ለማለፍ የሚፈልጉ በአንድ ወገን ተሰልፈዋል። እንዴት ነው እነዚህን ዘመኑን ለማለፍ የሚፈልጉት ሰዎች ጾም፣ ጸሎት፣ ስግደት ይላሉ። እዚህ ጋር ደግሞ ሀብት፣ ንብረት ምናምን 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 ይላሉ። ከዓለም ጋር የተያያዘ ሁለቱን ኮንሳይድ ማድረግና ኮንሳይድ አድርጎ መሄድ አይቻልም። እነኛ የቆሙበት ነገር ሌላ ነው። እነኛ የቆሙበት ነገር ሌላ ነው። ሁለቱም ግን የቆሙት መሬት ላይ ነው። ማን በሰራት መሬት ላይ? እግዚአብሔር በፈጠራት መሬት ላይ ናት። እግዚአብሔር በፈጠራት መሬት ላይ ሁለት ጎራ ሆነናል። ሁለቱ ጎራ አንድ ከሆነ መልካም ነበረ። ይሄ ሁሉ ነገር አይፈጠርም ነበረ። እስካሁን ከተጀመረ ጀምሮ የሚደርሱ መከራዎች፣ ስቃዮች፣ ከሚዘገንኑ ግድያዎች፣ እነዚህ ሁሉ ሁለት ጎራ በመሆናችን ነው። ግን የሚገርመው ደግሞ ሁለቱም ጎራ ያሉት እዚህ ጋም ያሉት እግዚአብሔርን ማለታቸው አይቀሩም። እዚህ ጋም ያሉት እግዚአብሔርን ማለታቸው አለ። እግዚአብሔር የሚፈልገውን የሚያደርጉ ቴቶቹ ናቸው። ወንድምህን እየገደልክ እኮ አትጾምም፣ አትጸልይም፣ አትሰግድም። እባክ እዚህ ጋር እግዚአብሔር ሆይ ከዚህ መከራ ሰውረን የሚሉት እንዳሉ ሁሉ እነዚህን አጥፋልን፣ ከመከራ ሰውረን የሚሉትን አጥፋልን የሚሉት በሌላ ጎራ ተሰልፈዋል። ስለዚህ እንዲህ ነው ሰው እኮ ነነዌ አንድ ድምፅ፣ አንድ ምግባር፣ አንድ ሆነዋል። ከዛ ነገር ለማለፍ እስቲ ይሄ ህዝብ በምንም መልኩ አይመጣማ። ቃሉ ይፈጸም ዘንድ ነው። ጎራ ለይተዋል። እግዚአብሔርን አናውቀውም ብለው ግን እግዚአብሔር አለ ይላሉ። እግዚአብሔርን እኮ ስታውቀው ነው እግዚአብሔርን የምትጠራው። እግዚአብሔርን ሳታውቀው እንዴት ነው እግዚአብሔርን የምትጠራው? አላውቅም። እዛ ጋር ሰው እየገደልክና እየጨረስክ እግዚአብሔር ከእኛ ጋር ነው እናሸንፋለን? አይደለም። እግዚአብሔር ምድርን ለማንም አልፈጠራትም፣ ለሰው ልጅ መኖሪያ ነው። ምድር የእግዚአብሔር ናት። እኛም ደግሞ የፍጥረቱ ፍጥረቱና የእጁ ስራዎች ነን። ስለዚህ እንዴት አንድ እናደርጋቸው? ሁለቱ አንድ ሊሆኑ አይችሉም፣ መሆኑም አይችሉም። ምን ወረድ ጎራ ላይ መጀመሪያ እግዚአብሔር ማወቅ አለብን። ሁለቱም እኮ እግዚአብሔርን ይጠሩታል። ይህም እግዚአብሔርን ይጠራዋል። በተግባር የለም። እዚህኛው ጋር እዚህ ጋር ያሉት ህዝባችንን አድንልን እግዚአብሔር ሆይ
ይላሉ፣ ቢችሉ ይጾማሉ፣ ይጸልያሉ፣ ይሰግዳሉ። እዚህ ደግሞ ጨርስልን፣ የራሱን ወገን እስራኤል በእስራኤል ላይ ጠላት ሆኖ ሲነሳ የሚገርም ነው። ስለዚህ እዚህ ጋር በዚህ ጎራ የተሰለፉት መልካም የሆኑ ሰዎች ግን ኦልሬዲ ተበክለዋል። የተበከሉትን ለማጽዳት የእግዚአብሔርን ክንውኖች ነው ማየት። ዛጋ እንጃ ይከብዳል። ሁለቱን እንደዚህ ማስማማት የሚቻል ድርድር የሚባለው ከንቱ ልፋት ነው፣ መቼም ሊሆንም አይችልም ድርድር። ዛጋ እንደዚህ ሁለቱን አደራድሩ። እግዚአብሔር እንዴ እግዚአብሔር እኮ እንዴት ነው እግዚአብሔር ፍልስጤማና እስራኤላውያኖችን አደራደር እንዴ? አላደራደረም። በአንዱ አሸናፊነት ነው መወጣት ያለበት። ፍልስጤሞች ካሸነፉ እስራኤሎች ተገዥ ይሆናሉ፣ እስራኤሎች ካሸነፉ ደግሞ ፍልስጤሞች ተገዥ ይሆናሉ። ደግነቱ እስራኤሎች ፍልስጤማዎችን ሲያሸንፉ ድል ማድረጋቸውን እንጂ ክፋትን ተንኮልን አይደለም። ያለውን ነገር ወስደው ወደ ከተማቸው ነው የሚመለሱት። ፍልስጤማውያኖች ግን ምናልባት ስለ ፍልስጤም ማውራት አይደለም ማውራት ያለነው ፍልስጤምና እስራኤል ስንል ስለ ሁለቱ እንትኖች ማውራት ነው። መደራደርም ሆነ መስማማት አንድ መሆናችን ጠቅለል ባለ መልኩ አንድ ቀን ነው። ብርሃንና ጨለማ አለ። ብርሃንን ከጨለማን፣ ጨለማን ከብርሃን ጋር በምንም መልኩ ማዋሃድ አንችልም። ብርሃን የሚፈልጉት ብርሃንን ይፈልጋሉ፣ ጨለማን የሚፈልጉት ጨለማን ይፈልጋሉ። ጨለማን የሚፈልጉት ናቸው ግፍን፣ ጭካኔን፣ በደልን በሰዎች ላይ የሚያደርጉት። ብርሃንን የሚፈልጉ ናቸው ግፍን ምናምን አድርገው ግፍን ምናምንን እየተቃወሙ ወዴት የሚሄዱት? ወደ መልካም ብሩህ ተስፋን ሰንቀው ነው እነዚህ ጎኖች የሚገኙት። እነዚህ ደግሞ ዓለም የምትወድቅበትን የልዕለ ኃያልነትን ካባ ለመሸከም ነው። ያ አይቻልም፣ ይሞክሩት። ድሮ እነዚያ የተነሱበት አንድ ዓላማ ይዘው ነው ያችን ሀገር ወይም ህዝቡን ነፃ አርገ እናደርጋለን የሚል ነው። የነፃነት ጥያቄ ነው። በወቅቱ ነፃነትን አስታኮ የቀረበ የልዕለ ሀያላን ሀገሮች ሴራ ነው። ይህ የልዕለ ሀያላን ሀገሮች ሴራ ከሰባት ሺህ ዓመተ ምህረት ጀምሮ የጀመረ ነው። ይህንን አጠንጥነውት ነው ምናልባት ባለፈው ክፍል አራት እንትኔ ላይ አቅርቤዋለሁ። ለምንድን ነው ያኔ ምንድን ነው የሚያደርጉት? ኢትዮጵያ የምትባለዋን ታላቅና ገናና ድንቅና ሚስጥር የሆነች አገርን መበታተን ነው። ምንድን የሚፈልጉት? መበታተን ነው። እነሱ የእግዚአብሔር ኃይል አለባቸው የሚባልባቸውን ቦታዎች ሁሉ ማበላሸትና ውስጠ ሚስጥሩን የእግዚአብሔር ሚስጥር መመርመር ነው። ግን አይችሉትም። እግዚአብሔር አይመረመርማ። እግዚአብሔርን እኮ ልትመረምረው አቅሙም ችሎታም ብቃቱም የለም። የዓለም ሳይንስ አንድ ሚሊዮነኛ የእግዚአብሔርን ሚስጥር የመረዳትና የማወቅ ጥበብን አልያዘም። እንግዲህ እናስበው በዛ ውስጥ እስቲ አንዷ ነገር ሚሊዮንን ስታሸንፍ በመጀመሪያ ደረጃ ኦርቶዶክስ ቤተ ክርስቲያንን እያሰምርኩ ነግራቸው የሲኦል ደጆች አይችሏት። በቃ የሲኦል ደጆች ምን ያህል ኃይል እንዳላቸው ነው። የዓለም ኒኩለር ኃይል የሲኦልን ደጆች ምንም ማድረግ አይችልም። ብርና ሀብት ምንም ማድረግ አይችልም። እቺ ተዋህዶ ቤተ ክርስቲያናችንን ኦርቶዶክስ ተዋህዶ ቤተ ክርስቲያናችን ዓለም ሙሉ እኔ የዓለም ህዝብ 7 ቢሊዮን ቢነሳባት እሷ አንዲት ሆና ሁሉንም ስለምታሸንፍ ይሞክራሉ። እነሱ ሚስጥር አላት። አዎ ሚስጥር አላት። ክርስቶስ በደሙ የዋጃት ናት። እንግዲህ በደሙ የዋጃት በደሙ የዋጃትን ቤተ ክርስቲያን ማነው ሊያፈርሳት የሚችለው?
ኦርቶዶክስን ማፍረስ ማለት ክርስቶስን ማፍረስ እንችላለን ነው። ይሞክሩት ክርስቶስን ማፍረስ ከቻሉ። ይሄ ነው አየህ፣ ይህ የዚህ መነሳታቸው ነው። ልብ እንበል፣ አሁንም በዓለም ላይ የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ይህንን መልእክት የሚሰሙት እዩት። አሁንም ከዚች ሀገር ላይ እጃቸውን እስካላነሱ ድረስ ቅጣቱ አይቆምም። አሁን በቅርቡ ይዩት፣ ከፍተኛ ከፍተኛ የመሬት መንሸራተት፣ የውሃ ሙላት፣ የማይጠበቁ ክስተቶች ይከሰታሉ በዓለም ላይ። ይህ ሁሉ ምክንያት ነው። እስቲ በየዕለቱ ምናልባት ባለፈው ነግሬ ያለው በየዕለቱ በዓለም ላይ የሚደረጉ ክንውኖችን እስቲ ይዋቸው። እግዚአብሔር ቅጣቱ እኮ እዚህ ጋር ያሉ ቅዱሳን አበው አባቶች፣ እናቶች አቆይተውልን፣ አሁን ደግሞ በየገደሉ በየገዳማቱ በስውር ለዚች ሀገር የሚጸልዩ አባቶች ባይኖሩ ኖሮ እዚህ ጋር ባልደረስን ነበረ። ሁላችንም ጠፍተን ነበረ። ዓለም እንደተነሳባት አሁን አንድ አገር ላይ አሁን አሜሪካ ሊቢያን፣ የመንን ምናምን ብን አትሞክረው። በመጀመሪያ ደረጃ ባለፈውም ተናግሬያለሁ፣ ስትፈልግ ጦሯን ሜዲትራኒያን ባህር ላይ ታምጣ። ምንም የምታደርገው ነገር የለም። በመጀመሪያ እሷ የራሷን ነገር ትቻለው። ያለ ጊዜው ሴት ልጅ አረገዘች። በሶስተኛ ወር በአራተኛ ወር አምስት ወር ስለሚቀረው በአራተኛ ወር ውለጅ ቢሏት አትወልደው። እንደሱ እያደረጉ ነው። በአራተኛ ወር ውለጅ፣ ገና አምስት ወር ይቀራታል። አምስት ወር የሚያዩትን ስቃይ ደግሞ ይጠብቁት። ስለዚህ ያለ ጊዜው ነው። ስለዚህ እንደዚህ ነው ጦርነቱ። መስቀል ያሰረ መስቀል ያሰረን እየወጋ ነው። በመጀመሪያ ላይ ይሄ ጦርነት በስጋና በነፍስ አይደለም፣ ከስጋና ከደም ጋር የሚደረግ ውጊያ አይደለም። ከመናፍስትና ከመንፈስ ጋር የሚዋጋ ከመንፈስ ጋር የሚዋጉትን ውጊያ ደግሞ እዚህ ያለ ነው። እዛ ጋ ይሙቱ ብለን አይደለም። በቃ እግዚአብሔሩ የአሸናፊነትን ነገር ስጠን። ሰው እኮ ከተማና ሲይዘህ ህዝቡን የምትጨርስ ከሆነ የሚገርመው ነገር ተናግሬያለሁ። አሁንም ሁሉም ያሉት ቀለበት ውስጥ ነው። ቀለበት ውስጥ ስለሚሆን ያነዳል። መጀመሪያ ቀለበት ውስጥ ስትገባ ቀለበቱ ሌላ ነው፣ ጣቱ ሌላ ነው። ቀለበት ውስጥ የገቡ ሁሉ አይወጧትም። በመጀመሪያ ቀለበት ውስጥ አለመግባት ነው። ከገባን ደግሞ ቀለበቱ ያቃጥላል። እሳት ነው። እሳት ደግሞ የተፈጠረው በግፍና በጭካኔ በአረመኔነት ነው። ስለዚህ ቀለበቱ ምን ያደርጋል? ያቃጥላል። ጦርነቱ የትደርስም የትም አይደርስም። አሁንም ብዙ ጊዜ መምህር እንደዚህ በትግራይ ላይ እኔ ትግራይ ስለሆነ አይደለም፣ እውነት ስለሆነ ነው። ዮሐንስ እኮ የመሰከረው ለእውነት ነው። ምን አለ? ይቺ ሚስት ለአንተ ልትሆን የወንድም ሚስት ለአንተ ልትሆን አይገባህም ነው ያለው። ስለአንተ ገባው አልተገባውም ነው። ጦርነቱ አግባቡ አይደለም። ክርስትናን አታጥፉ። ክርስትና ማጥፋት የሚጀምረው ከትግራይ ነው። ከዛ ቀጥሎ አማራውን ነው። ሁለቱን ሀገሮች ከተንበረከኩ ኢትዮጵያን ማንበርከክ ይቻላል የሚሉት የምዕራባውያን ወይም የሐመር ህዝቦች ይባላሉ። ምን ይባላሉ? ሐመር ህዝቦች። ሐመር ህዝብ ግን የሚገርመኝ እንዴ የሰው ነጭ አለው እንዴ? እኛ ጠይሞች፣ እኛ ጥቁሮች ከተባለን እነሱ ነጭ የሆኑት የተለየ ቀለም ኖር አሉ። ከእሱ እንኳን ብንጀምር የሐመር ህዝቦች ነጭ ሆኖ አይደለም። ነጭ ቤተ መንግስት ዋይት ሀውስ የሚባለው እንኳን የተመሰረተው ማንን ለመከተል ነው? ምን እግዚአብሔርን? አይደለም። የእግዚአብሔር ክብር በነጭነት ስለሚገለጽ ለምሳሌ ክርስቲያኖች በዓል ሲኖር
ሁሉም ነጭ ለብሰው ነው የሚሄዱት። ያንን ለመዋጋት ነው። ነጭ ያልሆነው ነጭ ብለው ነው የሰየሙት። እኛን እኮ ጥቁሮች ምን ሀበሾች ምናምን እያሉ ደደቡት። እኛን እሺ ጥቁር አደረጉን። እነሱ ለምን ሌላ ስም አይሰጡትም? ግን አልሰጡትም። ለምን? እኛ እናሸንፋለን፣ እኛ ሀይል እናደርጋለን። አይሆንም፣ ይሄ ሊሆን አይችልም። ምናልባት ፍላጎት ሊኖር ይችላል። ለምሳሌ እኔ መኪና ቢኖረኝ እመርጣለሁ። የግድ መኪና ማግኘት አለብኝ አይደለም። እግዚአብሔር ከፈቀደ መኪናውን አገኘዋለሁ። ከፈቀደ አስፈላጊ ከሆነ ምናልባት የሚያስፈልግበት ሰዓት አሁን ለምሳሌ አንተ ጋር ለመምጣት ለመንቀሳቀስ ምን ለማለት የሆነ ነገር ለምን በጠዋት ካለበት ታክሲ አካባቢ ታክሲ ምናምን ምናምን ምንም ቢሆን ብር ብለህ ትሄድበት ይሆናል። ያ መኪና ለመገልገያ እንጂ የኔን ክብር ለማሳያ ወይም መኪና አለው ብሎ ድራይቭ ለማድረግ አይደለም። ምን ያደርጋል? ለመገልገያ። እና አሁንም የሐመር ህዝቦች የፈለጉት እነኚህ ሁለቱን አጋጭተው እርስ በርስ አጋድለውና አጨራርሰው ይቺ ሚስጥር ሀገርን እንቆጣጠራለን፣ ክርስትና እናጠፋለን። ኧረ በምንም ክርስትናን ካጠፋን ደግሞ ኢትዮጵያ እንቆጣጠራለን የሚል ሀሳብ ስላላቸው ያ ሞኝነት ነው። ክርስትና በመጀመሪያ ደረጃ ላይ የሲኦል ደጆች ስለማይችሏት አያጠፉትም። ብዙ ሊጨብጡት ያልቻሉት ሚስጥራት አይተው ነው የሄዱት። ሄደው እንኳን ፎቶግራፍ አንስተው ወይም ቪዲዮ አንስተው የሆነ ነገር እንኳን ቀርጸው መልሰው ያንን ነገር ማየት አልቻሉትም። የለም ካሜራው ላይ ቪዲዮ አንስተው ማወቅ አልቻሉም። ለምሳሌ አስበው ጣና ላይ ብናይ፣ ጣና ብዙ ሚስጥራት አሏት። ጣና ላይ እንኳን ጣና ለማየት በቃ በጣም ሞደርን የሚባሉ ካሜራዎችን ይዘው አልቻሉም ማወቅ። ስለዚህ እቺ ሀገር ማናት? ስንት ሚስጥራት ነው ያዘለችው? ጣና ላይ ምን አለ ብለን ብንል የሚገራርሙ ድንቅ የእግዚአብሔር ስራዎች የሚከናወኑባቸው አብያተ ክርስቲያናት አሉ። ሌላው ይቅርና አሁን እዚያ ሀገር ውስጥ የሚገርመውን አዲስ አበባ ምናልባት ሚስጥር በዘለለ ካልሆነ እንትን አለ አይደለ? ምስጋና ይዙናል መድኃኒዓለም ቤተ ምስጋና ይዙናል 6 ኪሎ አንድ ሚስጥር ያለበት ቦታ ነው። ግን ሚስጥሩን አያገኙት። እኔም እዚህ ጋር ኤክስፖዝድ አላደረገው። አዎ መሆን ያለበት መሆንም ስለሆነ እና ምሳሌ ነው ያስቀመጥኩ የሄድኩት። እንጦጦ ማርያም ብንሄድ በጣም ሚስጥር ያዘለ ነው። እያንዳንዱ ገዳም ብንሄድ ብዙ ሚስጥር ያዘለ ነው። እዛ ጋር ግን የእግዚአብሔር ቸርነት የምናየው ነገር ምንድን ነው? ክፉም ደግም አለ። ሁለቱም ግን እንዲኖሩ እግዚአብሔር ፈቅዶላቸዋል። ፍቃድ እግዚአብሔር ነው። እዛ ጋር ጦርነቱ እንዲያልቅ ቢፈለግ ያልቅ ነበረ። አሁንም ያልቃል፣ እንዲረዝም ካልተፈለገ በስተቀር። ጦርነቱ ከባድ ሆኖ አይደለም። ከባድ ያደረገውም ነገር እዚህ ጋር የነበረው የውየት ጫና ነው፣ የልዕለ ኃያላን ሰዎች ጫና። አሁንም መንግስት ትልቅ ጥንቃቄ ሊያደርግ የሚገባው ለኃያላኖች የሚንበረከክ ከሆነ ወንበሩን ያጣዋል፣ ያሳጡታል። አሁንም ደግሞ ይናገራሉ፣ ወንበሩን ያሳጡታል። ወንበሩን ሲያሳጡት ግን እነሱ መጥተው ይገዙናል አይደለም። በተአምር አይገዙም። የሚገዛ ይመጣል። ለዚች ሀገር፣ ለዚች ቤተ ክርስቲያን፣ ለዚህ ህዝብ የሚዋጉ ሰራዊቶች አሉ። እነኚህ ሰራዊቶች በሶስቱ ኃይላት እግዚአብሔር ነው የሚያደርጉት፣ በንፋስ፣ በውሃ፣ በመሬት። ስንት ናቸው? ንፋስ፣ ውሃና መሬት። በእነዚህ ሶስት ነገሮች ኃይላት ያደርጋሉ።
የኢትዮጵያውያኖች የብቃት ደረጃ ነው። በእነዚህ ነገሮች ኃይል ስለሚያደርጉ እነኚህ ነገሮች ደግሞ ቴክኖሎጂን ይወጡታል። ከቴክኖሎጂ ውጭ ነው የሚሆነው። ቴክኖሎጂ የምትቆጣጠሩ አይደለም። ለምን እግዚአብሔር ሰውን ሲፈጥር እኮ በቴክኖሎጂ አይደለም። ዓለምን ሲፈጥራትም በቴክኖሎጂ አይደለም። ይህንን ግዙፍ ዓለም ይችን ትንሿ መሬት ይህንን ግዙፍ ዓለም ይሁን ብሎ ነው የሆነው። ስለዚህ ሞከሩ፣ ዳከሩ፣ ጣሩ። ከ15ኛው ክፍለ ዘመን ጀምሮ ይቺ ዘመን ወይ መቼ አሁን ትመጣለች የተባለችው ዘመን እንዳትመጣ ጣሩ። ግን አልሆነም። የእግዚአብሔር ቃል ይፈጸም ዘንድ ግድ ነውና ሊከላከሉት ሊያቆሙት አልቻሉ። አሁን እዚህ ላይ ገብተናል። ስለፈለግም ስላልፈለግም አይደለም። ምናልባት እግዚአብሔር የነገ ሰውስ ቢያደርገን ብዙ ነገሮች እናያለን። አሁን ዓለም ላይ አሜሪካ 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 የሚለው ነገር ነው። አሁን ከእንግዲህ ወዲህ ያለው ነገር ኢትዮጵያ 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 የምትባል ሀገር ነው ብቅ የምትለው። በክፉም በደግም ይጠራታል። በሁሉም ነገር ይጠራታል። ፈልገው አይደለም፣ መሆን ስላለበትና ጊዜው ስለሆነ ነው። ይህንን የሚያደርገው ደግሞ ኢትዮጵያውያኖች ናቸውምም አይደሉምም። ናቸው ስንል የበቁ ብፁዓን አባቶች፣ ስውራን አባቶች፣ በየገዳሙ ያሉት። ስውራን አባቶች ስንል ለሰው የሚታዩ አይደሉም። ክንውናቸው ብቻ ነው የሚታዩት። ክንውናቸው ለዚች ሀገር የሚያደርጉት ነገርና በዚች ሀገር ላይ የሚደረጉ ክንውኖች ናቸው። ናቸው አይደሉም ስንል አይደሉም ስንል ደግሞ ሳይፈልጉ በግዳቸው ኢትዮጵያ የምትባለዋን ነገር ተገደው እኮ ነው። ተገደው ማን አስገድዷቸው? እግዚአብሔር አስገድዷቸው የሚሉት ናቸው። እንግዲህ እነኛም የበቁ አባታቸው ኃይላቸው እግዚአብሔር ነው። እነዚህንም የሚያስገድደው እግዚአብሔር ነው። ስንት ጎራ ሆኗል? ሁለት ጎራ ሆኗል። እና ያ ነው እዛ ጋ ብዙ ምስጢርን ያዘለች ሀገር ኢትዮጵያ እንዴት ነው መግለጽ የሚችሉት? ከበዳቸው ስለያዙት። ይሄ የኢትዮጵያውያኖች መለያ ነው። ለምሳሌ የሚያቃጥሉት አሉ። እንደሚያቃጥል አላውቁትም። ኢትዮጵያን ባንዲራ አንፈልግም ያሉ አይፈልጉት። ወደዱም ጠሉም፣ ፈለጉም አልፈለጉም እንዳልፈለጉት መጠን አያገኙት። ስለዚህ ሰንደቅ ዓላማ የሚለው ነገር የኛ አርማችን ነው። እዛ ጋ አርማችን ስንል የክርስትና አርማ አይደለም፣ የሀገር አርማ ነው። በዚች ሀገር ብዙ ሃይማኖቶች አሉ እንበል። አሁን ላይ የሁሉም የሀገሪቱ አርማና መከበር ያለበት ነው። እኛ ድሮ እኮ ሰንደቅ ዓላማ ሊወጣ ሲል ጥሩምባ ሲነፋ አንድ ሰው አይንቀሳቀስ፣ ቀጥ ብሎ ይቆማል። ለሀገሩ፣ ለህዝቡ፣ ለእግዚአብሔር ያለውን ፍቅር ሙስሊም ክርስቲያን ሳይል ሁሉም ቀጥ ብሎ ነው የሚቆመው። እና ሰንደቅ ዓላማን እነሱ ምናልባት ጨርቅ ነው ብለው እንዳሉት ምን ይህንን አንፈልገውም ብለው እንዳሉት አይደለም፣ አይፈልጉት። ምናልባት ያልተጻፉ እኮ እንዴት አድርገው ይፈልጉታል? የተጻፉ ናቸው የሚፈልጉት። ይቅርታ። እስከዛስ አስቸጋሪ ጊዜ ነው። እሱን እግዚአብሔር መሀሉን አይናገርም። የእግዚአብሔር ትልቁ ሚስጥር መሀሉን ከተናገረ በቃ እያንዳንዱ ሰው ሊፈራ ነው፣ ሊጨነቅ ነው፣ ምን ሊሆን ነው። ነገር ግን የእግዚአብሔር ሚስጥር መሀሉን
አይናገርም ብዙ ምስጢራት አሉ። እኔ የሚገርም እዚህ ላይ ሁለት ታላላቅ ኢትዮጵያውያኖች ኢንጂነሮችን አደንቃለሁ። አንዱ ኢንጂነር ከታወቀ ቁና ሁለተኛ ብዙም የማይታወቀው ሙሉጌታ ውዱ ይባላል። ባለም ላይ እንደነሱ ያላሉ እንደነሱ የሚያካክሉ ታላላቅ የተዋጡ ምሁራኖች አሉ። እንግዲህ እነሱ ናቸው እንግዲህ እነሱ ተደማምረው ነው እቺን ሀገር ወደ ምን የሚመጣት ወደ ከፍታ መጣች። ነገር ግን ሳካ ልብበል ሁለት የተለያየ መንግስት ባንድ ሀገር ላይ አይኖርም። ሁለት የተከፋፈለ እምነትም ባንድ ላይ አይኖርም። እቺ ቤተ ክርስቲያን እንደዚህ ሁለት ሊከፍሏት ቢያረጉ ሶስት እና አራት ሊከፍሏት የሚሞክሩ ብዙ አሉ። እንግዲህ የበቁ አባቶች ንጹሃን አባቶች ይጸልዩልን እንጂ እኛ ጋር ያሉ የቤተ ክህነት ሊቃውንት ጠበብት ሊቃውንት እዛ ከዲያቆናንስ ቄስ ኤጲስቆጶስ ምናምን የምትላቸው አይደለም። ቤተ ክርስቲያኗ ደስ የሚለው ግን ሁሉ ጊዜ እንደተጋች ናቸው። አገልጋዮችም ሁሉ ጊዜ እንደተጉ ነው። በስርዓቱ ጊዜ ከስርዓቱ ውጭም መትጋታቸው አብሮ መቀጠል አለበት። ዓለም ውስጥ ገብተው መዘፈቅ የለባቸውም። ስለሱ ወደፊት በሰፊ ሄድበታለሁ ብዬ አስባለሁ። የሰው ልጅ ጠቅላላ ማንኛውም ሰው ይሁን ማንኛውም እምነት ያለው ይጹም፣ ይጸልይ፣ ይስገድ። ይህ ነገር ለቤተሰቡ ለሀገሩ ለወገኑ ያገለግላል። ትልቁ ነገር ያ ነው። መልካምነት መልካም ማድረግ ነው። እዚህ ጋር ግን ልብ የሚባለው ነገር በብር ስለ ብር ብር የሚያስቡ ሰዎች ብር ብለው ስለሚቀሩ ብሩን ይዘው መሻገር አይችሉም። እግዚአብሔርን ይዘው መሻገር ነው የሚቻለው። ምናልባት አሁን ጎራ መለየት ተጀምሯል። እነዚህ ነን እነዛ ነን የገንድ ደጋፊዎች እዛ ደጋፊዎች እነዚህ ዘመን አያሻግሩም። ባልናገራቸው ይሻላል። እንደዚህ ስለሆነ እንሻገራለን እንደዛ ስለሆነ እንደዚህ የሚባል ነገር የለም። በቃ ሊታለፍና ሊታለፍ የሚችለው ክርስቶስ ምንድን ነው ያለው? ትጉና ጸልዩ ወደ ፈተና እንዳትገቡ ነው ያለው። ተግቶ በመጸለይ እንጂ ህብረት በመፍጠር እንደዚህ በማድረግ ሌሎችን ነገሮች በማድረግ ትንሣኤውን ማግኘት አይቻልም። እዛ ላይ ደግሞ ልብ ይበሉ። እኔ ማንም አይደለሁ። ልክ እንዳንተ ስጋ ለባሽ የሚርበኝ የሚጠማኝ ምን የሚል ግን ጸጋ እግዚአብሔር ከዓለማዊ ጥበብ ጋር በምንም መልኩ አይገናኝም። የቤተ ክህነት ማዕረግም አንስቶ ከላይ እስከ ታች ልታስቀምጠው ይችላል። ገብቷል? ጥበብ ጸጋ እግዚአብሔር በምንም መልኩ ሊወዳደር አይችልም። አሁንም ከዓለማዊ ጥበብ ጋር የሚያወዳድሩት አሉ። ያ ሞኝነት ነው። አያስቡት። እግዚአብሔር ነፃ ስጦታ የለውም። ለማንም ነፃ ስጦታ የለውም። ልክ እሳት ውስጥ ገብተህ ተፈትነህ ነጥረህ ስትወጣ ነው የሚሰጥ። ስትንስ ነጥረህ ሲሰጥ እግዚአብሔር አይሳሳትም። ተሳሳተ ብለው አፋቸው የሚከፍቱ ብዙ የተናገሩ አሉ። እስቲ እውነት እግዚአብሔር ለይቶ ማንን እንደሚያኖር እናየዋለን። እግዚአብሔር ድሜ ይስጠንና ስለዚህ ትልቁ ነገር ያ ነው። በመታበይ አገር አፍ በመክፈት አይደለም፣ ወይም መጥፎ ነገር በመናገር አይደለም። ዘመን መሻገር የሚችለው ዘመን መሻገር የምንችለው በመልካምነት የዚችን ቤተ ክርስቲያን ስርዓትና ማዕረግ ወጓን ጠብቀን ስንጓዝ ነው። ስንጾም፣ ስንጸልይ፣ ስንሰግድ ብለን ስንል እኮ ቤተ ክርስቲያንን እኮ ሳናገለግል ተብሎ አይደለም። ከቤተ ክርስቲያን ራቁ አላለም እግዚአብሔር። ቤተ ክርስቲያንን በደሙ የዋጃት ናት። እንደውም
ቤቴ ምን ይላል? ቤቴ የጸሎት ቤት እንጂ መነገጃ አታድርጉት ብሏል። ሰረገን የመነገጃም እያደረጓት ነው። ቤተክርስቲያኗን ለመገንጠል ብዙ ስራዎች ነው፣ ብዙ መጥፋቂያ ድርጅቶች። ስለዚህ አሁንም ደጋግሜ የሚለው እግዚአብሔር ራስ ክርስቶስ ራስ የሆናትን ቤተክርስቲያን መንካትም ምንም ማድረግ አይቻልም። ክርስቶስ ነው በቤተክርስቲያኗና በአገልጋዮቿ ላይ ስልጣን ያለው። የሰው ልጅ ፍጡር ሆኖ ፈጣሪ ማዘዝ አይችልም። ጥበቡ ዓለማዊ ጥበብ ነው። የትኛውም ቦታ ሄደ ሜቢ ፕሮፌሰር ይሁን ዶክተር፣ በቤተክርስቲያን ደግሞ ሊቃውንት ሊቀጠበብት ይሁን፣ እሱ ትምህርት ነው። ማንኛውም ተምሮ ሊደርስበት የሚችለው ጸጋ። እግዚአብሔር ግን ለየት ይላል።